እዚህ ቪዲዮ ላይ የምናየው ብርሃን እንዴት ይጓዛል የሚለውን ወይም how does light travel የሚለውን በደንብ አድርገን እናያለን ማለት ነው። ስለዚህ ብርሃን ሲጓዝ ምን አይነት አቅጣጫን ተከትሎ ይሄዳል የሚለውንም በደንብ አድርገን የምናይበት ቪዲዮ ነው የሚሆነው። ብርሃን ምን አይነት አቅጣጫ ተከትሎ ይጓዛል የሚለውን ከማየታችን በፊት እዚች ጋር ከሱ ጋር የተገናኘች አንዲት ኤክስፐሪመንት እንሰራለን። ስለዚህ ይሄ ኤክስፐሪመንት ወይም ሙከራ propagation of light ወይም ደግሞ የብርሃን ንዛት ወይም ደግሞ ብርሃን ተፈጥሮ የሚሄድበት ሁኔታ የሚለውን ነገር የሚያሳየን ነው የሚሆነው። እሱን ለመስራት ትንንሽ ነገሮችን ነው የምንጠቀመው። ለምሳሌ እዚህ ጋር ሻማ ያስፈልገናል። ብርሃን መፍጠር የሚችል ማንኛውም ነገር ሊሆን ይችላል። ስለዚህ ብርሃን የሚፈጥር አንድ ነገር ያስፈልገናል። ከዛ በኋላ ሶስት እንደዚች አይነት ካርቶን ሊሆን ይችላል ወይም ወረቀት ሊሆን ይችላል። ማንኛውም ወረቀት ተጠቀሙ ትችላላችሁ። ጠንከር ያለ ወረቀት ቢሆን ይመከራል ማለት ነው፣ ልክ እንደ ካርቶን። ስለዚህ ሶስት እንደዚህ አይነት ወረቀቶች ያስፈልጉናል። ከዛ በዚች መሀል ላይ በትንጥዩዋ ትንጥዬ ቀዳዳ እንሰራለታለን ማለት ነው። ልክ እንደዚህ አድርገን ቀዳዳ ዝች አካባቢ እንሰራላታለን። ሶስቱም ጋር ነው የምንሰራው። ልክ ሶስት ማለት እነዚህ ይሆናሉ ማለት ነው። ሶስቱን አንድ ላይ ከደረባችሁ በኋላ ቀዳዳውን ብትሰሩት ወይም ብትበሱት አንድ ላይ ወይም ደግሞ እኩል ዳይሜንሽን ላይ ወይም እኩል መጠን ላይ ልታገኙ ስለምትችሉ የተሻለ ይሆናል። ስለዚህ ይህንን ካደረግን በኋላ አሁን ምንድን ነው የምናደርገው? እነዚህን ቴብል ላይ እንደዚህ እንደረድራቸዋለን። አሁን እነዚህን ቴብል ላይ ከደረደርን በኋላ ከዛ ሻማውን ከነዚህ ጀርባ አድርገን እናስቀምጣለን ማለት ነው። ስለዚህ ሻማውን ከነሱ ጀርባ ካደረግን በኋላ እኛ ከፊት ለፊት መጥተን በዚች በኩል በምናይበት ጊዜ ምን ማድረግ እንችላለን ማለት ነው? ብርሃኑን በቀጥታ በትንጥዬ ነጥብ ብርሃኑን ማየት እንችላለን። እዚህ ጋር በደንብ አድርጋችሁ እዩት። ይህን እየሰራንበት ያለው ትልቁ ምክንያት ብርሃን እንዴት ይጓዛል የሚለውን ነገር ላሳያችሁ ስለፈለግኩ ነው። አሁን እዚህ ጋር ካያችሁት እንግዲህ ብርሃኑ ከዚህ መነጭ ወይም ከዚህ ጀመረ፣ ከዛ በኋላ በእነዚህ በሶስቱ ቀዳዳዎች በኩል አልፎ እናንተ አይን ውስጥ መድረስ ይቻላል ማለት ነው። ስለዚህ አሁን ከዚህ ውስጥ የመጨረሻው ወይም እናንተ ጋር ያለውን አንዱን ካርቶን ከፍ ብታደርጉት ወይም ደግሞ ቀዳዳውን ከሁሉም የነበረውን ቀዳዳ ብሎክ ብታደርጉት ምን ይሆናል ማለት ነው? ብርሃን ወደ እናንተ መተላለፍ ይችላል። ይህንን ቤታችሁ መሞከር ትችላላችሁ። ያው በእርግጥ እንደዚህ አይነት ነገሮች ስትሰሩ ከቤተሰቦቻችሁ ጋር ሆናችሁ ወይም ከአስተማሪዎቻችሁ ጋር ሆናችሁ ብትሰሩ ይመከራል። ምክንያቱም እሳት አደጋ ሊያስከትል ስለሚችል ጥንቃቄ ስለሚያስፈልገው ማለት ነው። ስለዚህ ልክ ይህን በምታደርጉበት ጊዜ ቤታችሁን መሞከር ትችላላችሁ። አሁን ሰውየው ምን እያደረገ አይደለም ማለት ነው፣ ብርሃኑን ማየት አልቻለም። ብርሃኑ ምን ሆኗል ማለት ነው? ብሎክ ተደርጓል፣ ወይም ደግሞ በዚህኛው ፓርት ምን ተደርጓል ማለት ነው? ተከልሏል። ስለዚህ ይሄ ብርሃኑ ከተከለለ ያ ማለት እንግዲህ እንደሚያሳየን ብርሃኑ እንግዲህ በዚህ በኩል አድርጎ አልፎ እናንተ አይን ውስጥ ሊገባ አይችልም ማለት ነው። አሁን ይህ እንግዲህ ያው እንደ ኳስ ተጫዋች ብትወስዷቸው፣ ኳስ ተጫዋች አሁን ሲሄዱ እንደሚያደርጉት ድሪብል እያደረጉ ወይም ኳስ ወደዛ ወደዚህ እያደረጉ ይሄዳሉ አይደለም። ብርሃን እንደዚ አይነት ነገር የለውም፣ ወይም እንደዚ አይነት ባህሪ የለውም። ብርሃን በባህሪው ምንድን ማለት ነው? ቀጥ ባለ መስመር ብቻ ነው መጓዝ የሚችለው። እዚህም ጋር የሚለው ምንድን ነው? ላይት ትራቭል ኢን ስትሬት ላይን ነው። አያችሁት? ስለዚህ ብርሃን በቀጥታ መስመር ብቻ ነው የሚጓዘው ማለት ነው። ስለዚህ ወደዛ ታጥፎ ወደዚህ ታጥፎ እያልን የምንሄድበት ምንም አይነት ምክንያት የለም። ስለዚህ ብርሃን በቀጥታ መስመር እንደሚጓዝ የምታሳየን አንዲት ኤክስፐሪመንት ነች። ይህንንም ምናልባትም የተለያየ ነገር ላይታችሁ ሊሆን ይችላል። ለምሳሌ እዚህ ጋር ብታዩት ይሄ ፕሮጀክተር እያልን የምንጠራው ወይም ደግሞ የተለያየ ምስልን ለማሳየት ከአንድ ቦታ ወደ ግድግዳ አድርጋችሁ ፕሮጀክት አድርጋችሁ ለማሳየት ፊልም ላይ አይታችሁት ሊሆን ይችላል፣ ወይም በአካባቢያችሁ በቅርቡ አይታችሁት ሊሆን ይችላል። ስለዚህ ፕሮጀክተር ካያችሁት ከፕሮጀክተሩ የሚወጡትን ጨረሮች ወይም ደግሞ የዚህን የብርሃኑን ሁኔታ ካያቻቸው እንደዚህ አይነት መስመሮች ናቸው፣ ቀጥ ብለው የሚወጡ መስመሮች ናቸው ያሉት። በቀጥታ ነው የሚጓዘ ማለት ነው። ብርሃኑ ወደዚ ወደዚህ የሚታጠፍበት ነገር የለውም። እያንዳንዳቸው መስመር ሰርቶ የሚሄዱበት ሁኔታ ነው ያለው። ከዚህም በተጨማሪ ደግሞ ምናልባትም እንግዲህ ጠዋት ላይ ወይም ማታ ላይ ካያችሁ ወደ ጫካ አካባቢ ሄዳችሁ የምታውቁ ከሆነ ልክ እንደዚህ አይነት የብርሃን ጨረር ይታያቸዋል። ስለዚህ ይህን የብርሃን ጨረር በምታዩበት ጊዜ ጨረሩ ምን ሆኖ ነው የሚታያቸው? ቀጥ ያለ መስመር ሆኖ ነው የሚታዩ አይደለ? ስለዚህ ይህንን ብርሃኖቹን በምታዩበት ጊዜ እዚህ ከዚህ ብርሃን ከብርሃኑ የሚወጡ ጨረሮች ስታያቸው ቀጥ ያለ መስመር ሰርተው ነው የሚወጡት። ስለዚህ እነዚህን ነገሮች ሁሉ የሚያሳየን ብርሃን በቀጥታ መስመር እንደሚጓዝ የሚያሳየን አንድ ሌላ ምሳሌ መሆን ይችላል ማለት ነው። ከዚህ በተጨማሪ ደግሞ እንግዲህ ጧጧት ላይ የቤታችሁን መስኮት ከፍታችሁ ካያችሁት ወይም ደግሞ በቤታችሁ የሆነ ቀዳዳ ካልሆነ ብርሃን በዛ በኩል ሲገባ ካያችሁት፣ በተለይ ውስጥ ላይ ጭስ ካለ ወይም የሆነ አቧራ ነገር ከተነሳ የብርሃኑን ጨረሩን በደንብ ማየት ትችላላችሁ ማለት ነው። ያንን ጮራ እያልን የምንጠራው ነገር ማለት ነው። ስለሱም በደንብ አድርጋችሁ ማየት ትችላላችሁ። ስለዚህ ልክ እንደዚህ አይነት ቀጥ ብሎ የሚሄዱ መስመሮች በደንብ ይታያችኋል ማለት ነው። ስለዚህ የሚያሳየን ብርሃን ምንድነው ማለት ነው? ቀጥ ባለ መስመር ብቻ እንደሚጓዝ ወደዛ ወደዚህ እየታጠፈ ወይም ደግሞ የሆነ ነገር ሲያገኝ ተጣጥፎ አልፎ የሚሄድ አለመሆኑን ያሳየናል ማለት ነው። ስለዚህ ብርሃን በቀጥታ መስመር ላይ የሚሄድ መሆኑን የሚያሳየን ነገር መሆኑን እዚህ ጋር መረዳት ይኖርባችኋል ማለት ነው። ከዚህ በተጨማሪ ደግሞ
ጥላ ለምሳሌ እንግዲህ እንደምታውቁት አሁን የዛፍ ጥላ ሊሆን ይችላል እናንተ ጥላ ሊሆን ይችላል ብቻ whatever የሆነ ፀሐይ ላይ ወይም ብርሃን የሚፈጥሩ አካላቶች ጋር ያለ አካልን በመታዩበት ጊዜ ከብርሃኑ በተቃራኒ አቅጣጫ ጥላ ይኖራል ወይም ደግሞ ጥላ ይፈጥራል። ያ ማለት ጥላው እንግዲህ ያው ጨለማ የሚመስል ነገር ይፈጥራል ማለት ነው። ስለዚህ ያው ብርሃን ከሌለ አይናችን ያን ነገር ማየት ስለማይችል ምንድነው ማለት ነው? አይናችን ያን ነገር ማየት ስለማይችል ምን ይሆናል? ሁሉም ነገር ጨለማ ይሆናል ለኛ። ነገር ግን ብርሃን በሚመጣበት ጊዜ ብርሃን ያረፈበት አካባቢ ለኛ በደንብ ሲታይ ከብርሃኑ በተቃራኒ ዳይሬክሽን ደግሞ ጥላ ይፈጠራል ማለት ነው። ይሄም የሚያሳየው ነገር ምንድነው? ልክ ብርሃን በቀጥታ መስመር እንደሚጓዝ አንድ ትልቅ ማሳያ ነው። ምክንያቱም አሁን እዚህ ጋር ካያችሁት አሁን ፀሐይ እዚህ ጋር በመጥቶንበት ጊዜ ዛፉ በፀሐዩ በኩል ያለው የዛፉ ክፍል ልክ እንደዚህ ሆኖ ይታየናል። ከሱ በተቃራኒ ያለው ደግሞ የዛፉን ምስል ከስር ታዩታላችሁ ማለት ነው ራሱ። ስለዚህ ይሄ የብርሃኑ ጨረር በዚህ በኩል ታጥፎ ሄዶ እዚህ ጋር ብርሃን ሊሰጠን አይችልም። ሶ እዚህ ጋር ያለው ነገር ካያችሁት ኦብጀክቱ ምን አርጎታ ማለት ነው ብርሃኑ ወደ ሌላ በኩል እንዳይጓዝ ስላደረገው ብርሃኑ ወደዛ በኩል ሄዶ ስለማያገኘው ያ ፓርት ስለዚህ የጨለማው ክፍል ሆኖ ይቀመጣል ማለት ነው። ስለዚህ በዛ ምክንያት ጥላ እናያለን ማለት ነው። ስለዚህ ይሄንን በምናይበት ጊዜ እንግዲህ ብዙ ጊዜ የመጽሐፍም ላይ ወይም የተለያየ ቪዲዮም ላይ ታችሁ ሊሆን ይችላል አንድ ኤክስፐሪመንት የምንሰራበት ነገር ይኖራል እዚህ ጋር። ይሄኛውም ፒን ሆል ካሜራ ይለናል ወይም ደግሞ የመርፌ ቀዳዳ ካሜራ ነው። እንግዲህ የመርፌ ቀዳዳ ካሜራ ልንልበት የቻልንበት ምክንያት ምንድነው ካለን እዚህ ጋር የምንሰራውን ኦብጀክት አይናችንን የምናይበት የምናስቀምጥበትን ቦታ በመርፌ ጫፏን በትንጥየዋ ቀዳዳ እንሰራለታል ወይም ደግሞ በጣም በጠባቡ አድርገን በትንጥየዋ ነገር በስተን በዛች በኩል ብርሃን እንዲያልፍ በማድረግ ምስል ፈጥረን የምናይበትን ነገር የሚያሳየን ኤክስፐሪመንት ነው። በጣም ብዙ ቦታ ላይ ታችሁት ሊሆን ይችላል መጽሐፋችሁም ላይ ሊኖር ይችላል ወይም የተለያዩ ቪዲዮም ሊኖር ይችላል። ስለዚህ በፒኖን ካሜራ እያልን የምንጠራው ወይም የመርፌ ቀዳዳ ካሜራ እያልን የምንጠራት ነገር እሷን ነገር የምታሳየን ነች። ስለዚህ ብርሃን በቀጥታ እንደሚተላለፍ የሚያሳየን ነገር ነው። ይህንን ቤታችሁ መስራት ትችላላችሁ። ይህንን ለመስራት የሚያስፈልገን ትንሽ ነገር ነው። አንድ ካርቶን ያስፈልጋችሁ እንደዚህ አይነት ካርቶን። ካርቶኑ ምን መሆን አለበት? በደንብ ዙሪያው ብርሃን ማስገባት የማይችል መደረግ አለበት። ዙሪያውን በደንብ አድርጋችሁ ይህንን ትለብዱታላችሁ በተለያየ ነገር ማለት ነው። ከዛ በኋላ የካርቶኑን አንደኛዋን ክፍል ለምሳሌ በዚህ በፊት ለፊት ያለውን ካያችኋት ይችኛዋን ፓርት በትንሹ በሬክታንግል ቅርጽ ወይም በዚች አይነት ቅርጽ ቀዳችሁ ታወጡትና እሱን ከቀደዳችሁ በኋላ ልክ በዚች ቀዳዳ ልክ የምትደፍን ምን ትሰሩለታላችሁ ማለት ነው? ፕላስቲክ ትጨምሩበታላችሁ። አሁን ይሄ ፕላስቲክ እንግዲህ ብዙ ጊዜ ሱቅ ላይ ለተለያየ ነገር ማሸጊያ የሚጠቀሙበት ላስቲክ ሊሆን ይችላል። ይሄ ብርሃን ማሳለፍ የሚችል ወይም ደግሞ የዚህን አይነት ከለር ያለው ፕላስቲክ ሊሆን ይችላል ማለት ነው። ወደ ነጣ አይነት ከለር ያለው ፕላስቲክ ማለት ነው። እሱም ፕላስቲክ እንጠቀምና ከዚያ ፕላስቲኩን ይህ ዙሪያውን በፕላስተር ትለብዱታላችሁ ከካርቶኑ ጋር ለማገናኘት ማለት ነው። ስለዚህ ይሄ ክፍል አሁን ብርሃን ማሳለፍ የሚችል ክፍል ሆነ ማለት ነው። ከዛ በኋላ ከካርቶኑ ከዚህ በተቃራኒ ወይም ከጀርባ ያለችዋል ለምሳሌ እዚህ ጋር ዞር ብሎ ስታዩት ከጀርባ በኩል ትንጥዬ ልክ እንደዚህ አይነት ትንጥዬ ቀዳዳ ትሰሩለታላችሁ ማለት ነው። ስለዚህ ይህን ትንጥዬ ቀዳዳ ከሰራችሁለት በኋላ ከዛ አይናችሁን ወደዚህ በማስጠጋት የምትፈልጉትን አካል ፊት ለፊት አስቀምጣችሁ ማየት ትችላላችሁ። የሚበር አሻማ ልታዩ ትችላላችሁ፣ ወይም ዛፍ ልታዩ ትችላላችሁ፣ ወይም የተለያዩ እንስሳቶች ልታዩ ትችላ የፈለጋችሁት ነገር ስታዩ ምን አይነት ምስል ይሰጣል የሚለው ነገር በደንብ የምናይበት ነገር ይሆናል ማለት ነው። ስለዚህ ይሄ የሚሰጠንን ምስል እንግዲህ እዚህ ጋር እንመልከተው። አሁን እዚህ ካያችሁ ለምሳሌ ዛፍ አለን። እንግዲህ ይህንን ዛፍ አሁን ከጀርባ ባለችው አቀዳዳ በኩል ሆነን አይናችንን በምናይበት ጊዜ ምን አይነት ምስል የሚሰጠን ይመስላችኋል? እስኪ ከመጀመራችን በፊት ዛፉን ትልቅ አድርጎ ያሳያችኋል? አሳንሶ ያሳያችኋል? ወይስ ደግሞ ዛፉን ገልብጦ ያሳያችኋል? እንዴት አድርጎ የሚያሳያችሁ ይመስላችኋል? አሁን እዚህ ጋር ስታዩት። ስለዚህ አሁን እዚህ ጋር ላይቱን እንየው። አሁን ላይቱን ልክ ስታዩት ሰውየው እዚህ ጋር ይሆናል። አሁን እንግዲህ ራቅ አደረግነው ትንሽ ምስሉን ለመፍጠር እንዲያመቸን ነው። ያው እናንተ ከዚህን ከቀዳዳዋ ጋር አይናችን አስጠግታችሁ ነው የምታዩት። ልክ እንደዛ በሚሆንበት ጊዜ እንግዲህ እንየው። ለምሳሌ የብርሃን ጨረር በዚህ በኩል ቢያልፍ ብርሃን በቀጥታ መስመር አይደለም የሚያልፈው፣ በቀጥታ መስመር ሲያልፍ እዩት። እንግዲህ ከላይ ይጀምራል፣ እንደዚህ ይመጣል። ይሄን ቀዩ መስመር ተከትላችሁ ስትሄዱ ከዛ በኋላ ልክ በቀዳዳዋ በኩል ይወጣና ቀጥታ ወደ ታች ይመጣል አይደለም። ከዛ ከታች ያለው ደግሞ የዛፉን ከስር በኩል ያለው ደግሞ ብርሃን ወይም የዛፉን የታችኛውን ከስሩ በኩል ያለውን ደግሞ ይዞ የሚመጣውን ካያችሁት ወይ ትሄዳል። ልክ ፒኖሎግ ሲደርስ ወደ ላይ ነው የሚሄደው አለ። ምክንያቱም ቀጥ ያለ መስመር ነው፣ ታጥፎ ወደ ታች አይመለስም። ስለዚህ ቀጥ ብሎ የሚሄደው ወደ ላይ ነው ማለት ነው። ስለዚህ እዚህ ጋር ምን አይነት ዛፍ ይፈጠራል ማለት ነው? አሁን እዩት እንግዲህ ስሩ ከስር የነበረው ጨረር ተከትሎ የአይናችን የትኛው ክፍል ላይ ነው ሄደው? ላይኛው ክፍል ላይ አይደለም። ከዛ የዛፉ ጫፍ የነበረው ወይም ደግሞ ከላይ በኩል የነበረው የዛፉ ክፍል ደግሞ ወደ አይናችን ወደ ታችኛው ክፍል ነው የሚመጣው። ስለዚህ ይሄ ዛፍ ምን አይነት ቅርጽ ይኖረዋል ማለት ነው? የተገለበጠ ምስል፣ ልክ እንደዚህ አይነት ምስል ይሰጠናል ማለት ነው። አያችሁ? ስለዚህ እዚህ ጋር ምኑን ያሳየናል ማለት ነው? ልክ ምስሉን ወደ ታች ገልብጦ ያሳየናል ማለት ነው።
ሶ ይሄንን ቤታችሁ መሞከር ትችላላችሁ። በጣም ቀላል እንዳሳያችሁ የተወሰነ አቴንሽን ሰጣችሁ ካያችሁት በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ የሚፈጠረው ምስል የዛፉን ወይም የምታዩት ምስል ተገለብጦ ወይም ደግሞ ኢንቨርትድ እንለዋለን የተገለበጠ ምስል ይሰጣችኋል ማለት ነው። ስለዚህ እዚችን አይነት ምስል ይሰጣችኋል። ዛፉ ምስሉ አነስ ብሎ ነው የሚታያችሁ። ስለዚህ ይሄን አይነት ነገር ቤታችሁም ጋር መሞከር ትችላላችሁ። አሁን እዚህ ጋር እንግዲህ እዚህ ቪዲዮ ላይ በደንብ ያየ ነው ብርሃን በቀጥታ መስመር እንደሚተላለፍ ወይም ደግሞ ቀጥ ያለ መስመር ይዞ እንደሚጓዝ ያየንበት ቪዲዮ ነው የሚሆነው ማለት ነው። ስለዚህ ሌሎች ቪዲዮዎችንም ስታዩ እንግዲህ የብርሃንን እንዴት አድርጎ ሊጓዝ ይችላል ወይም ደግሞ ከአንድ ቦታ ከተፈጠረበት ቦታ ወደ ሌላኛው ቦታ ሲሄድ ምን አይነት አቅጣጫዎችን ይዞ ይሄዳል የሚለውን ነገር ከዚሁ ታሳቢ አድርጋችሁ እንደዚህ አይነት ቪዲዮዎችንም እያያችሁ ተጨማሪ እውቀት ማግኘት ትችላላችሁ ማለት ነው። ስለዚህ ለዛሬው እዚህ ጋር ይበቃናል። ሰላም ቆዩ።